ሰላም ክብሯን የቪዲዮችን ተከታታዮች በዚህ ቱቶሪያል ክፍል የምናየው ሁለት ቤዝመንት ፕላስ ግራውንድ ፕላስ 9 ያለውን አንድ ሆስፒታል ዩዙ ለሆስፒታል የሚያገለግል ቢልዲንግ እንዴት ስትራክቸራል ዲዛይኑ በኢታፕስ ሶፍትዌር እንዴት እንደሚሰራ እያሳየዋችሁ ነበር። በባለፈዎቹ ክፍላቶች እንዴት አድርገን ቢልዲንጋችንን ሞዴል ማድረግ እንደምንችል ስቴራችንን ቢማችንን ኮለናችንን እንዲሁም የተለያዩ የቢልዲንግን ክፍሎች እንዴት አድርገን ሞዴል ማድረግ እንደምንችል አሳይቻችሁ ነበረ። በዚህኛው ፓርት ደግሞ የምናየው ከዛ ቀጥለን ሲሆን በባለፈው ክፍል ላይ እንዴት አድርገን ሎድ ታይፓችንን እንዲሁም ሎድ ፓተርናችን ላይ እንዴት አድርገን ሎድ ታይፓችንን ማስገባት እንደምንችል አሳይቻችሁ ነበር። በዚህኛው ክፍል ደግሞ ከሱ ቀጥለን ማሶርሳችንን የምናየው ይሆናል። ከዛ በፊት ግን ለቻናላችን አዲስ የሆናችሁ ቻናላችን ኢንጂነሪንግ ሶሉሽን ባይ አቤል ሙሉቀን ነው። ሰብስክራይብ የሚለውን በተን በመጫን እንዲሁም የደውል ምልክቱን ተጭናችሁ ኦል በሉት። አዳዲስ ቪዲዮዎች ቶሎ ስንለቅ ቶሎ እንዲደርሳችሁ ያደርጋል። እንዲሁም በተጨማሪ ላይክ እና ሼር ማድረግ እንዳትረሱ፣ ለተለያዩ ሰዎችም እንዲደርስ ሼር አድርጉ። እንዲሰራላችሁ ፈልጉትን ቪዲዮ ካለ ኮሜንት ቦክስ ላይ ያስቀምጡልን። በተቻለ መጠን እያየን እነኛን ቪዲዮዎች ጥያቄዎቻችሁን ለመስራት እንሞክራለን። ወደ ዛሬው ትምህርት ክፍል ስናመራ በዛሬው ትምህርት ክፍል የምናየው ማሶርስ ይሆናል ማለት ነው። ያው ማሶርስ ማለት ሲዝሚክ ዌት ወይም ደግሞ የቢልዲንጋችን ዌት ማለት ነው። እዚህ ጋር ለመግለጽ እንደተሞከረው ማሶርስ ወይም ሲዝሚክ ዌት የሚባለው the total dead load of the building or the structure ነው, including partition wall or የተለያዩ applicable የሆኑ imposed loadዎችን ሊሆን ይችላል። የነሱን የቢልዲንግን ዌት ማግኘት ማለት ነው። ምናልባት በእጃችሁ ሰርታችሁ የምታውቁ ከሆነ ቴሲስ ላይ ኦር ኢንተግሬትድ ኮርሶች ላይ እነኚህን ነገሮች ሰርታችሁ ሊሆን ይችላል። ለምሳሌ ቤዝ ሺር ስትፈልጉ እርዝኪውክ ዲዛይን ወይም ደግሞ ቻፕተር 5 ላይ ሊሆን ይችላል። ኦር እርዝኪውክ ዲዛይን ወይም ላተራል ዲዛይን ላይ ቤዝ ሺር ስትፈልጉ አንደኛው ፎርሙላችሁ ላይ ያለው ነገር ዲዛይን ስፔክትረም ሲባዛ በዌት ኦፍ ዘ ስትራክቸር ነው። ያ ዌት ኦፍ ስትራክቸር ነው እዚህ ጋር ሲዝሚክ ዌት ወይም ደግሞ ማሶርስ የምንለው። የምናገኝበት ምክንያት ምንድነው? ያው እርዝኪውክ በባህሪው ላተራል ነው። እርዝኪውኩ ዌቭ ወይም ሲዝሚክ ዌቭ መጥቶ ልክ እርዝኪውክ በሚፈጠርበት ሰዓት የሚመታው ቢልዲንግ ይፈልጋል። ያው ቢልዲንግ ወይም ማስ ከሌለ ምንም የሚመታው ነገር የለም ማለት ነው ያ ሲዝሚክ ዌቭ። ስለዚህ የሚመታው ቢልዲንግ ወይም ዌት ይፈልጋል ማለት ነው። ስለዚህ እሱን ነው የምንሰራለት ማለት ነው። ስለዚህ ማሶርስ ማለት ያ ነው ባጭሩ የሲዝሚክ ዌታችን ወይም ደግሞ የቢልዲንግ ክብደቱ ማለት ነው። እሱን ነው የምንሰራው። ስለዚህ እዚሁ ኢታፕስ ላይ መተን ዲፋይን ውስጥ እንሄዳለን። ዲፋይን ውስጥ ከመጣን በኋላ እዚህ ጋር እንደምታዩት ማሶርስ የሚል ቦታ አለ። ማሶርስ እንለዋለን። ማሶርስ እንለው እዚህ ጋር ኦልሬዲ አንድ ማሶርስ አለ ባይ ዲፎልት። እቺኛዋን ማሶርሳችንን ሞዲፋይ እናደርጋለን። ያው ማወቅ ያለባችሁ እርዝኪውክ የምትሰሩ እርዝኪውክ አፕሊኬብል ከሆነ ቢልዲንጋችሁ ላይ እርዝኪውክ ኢፌክት አለ እና እሰራዋለሁ ብላችሁ ካሰባችሁ ግዴታ ማሶርስ መሰራት አለበት። ምክንያቱም ያለበለዚያ ባይ ዲፎልት ማሶርስ ራሱ ሶፍትዌር ይወስዳል። ነገር ግን እኛ ራሳችን ማሶርሳችን መስራት አለብን። ቅድም እንዳልኳችሁ ሲዝሚክ ዲዛይን ሲሰራ ሲዝሚክ ዌቭ የሚመታው ዌት መኖር አለበት፣ የሆነ ማስ መኖር አለበት ማለት ነው ግዴታ። ስለዚህ እሱ መሰራት አለበት። እዚህ ጋር እንደምታዩት ማሶርስ ኔም ይለኛል። ማሶርስ ኔሜን ለጊዜው እኔ ሁለት ቤዝመንት ፕላስ ግራውንድ ፕላስ 9 ልበለው ለጊዜው። በዚህ መልክ ስሙን ማስተካከል እችላለሁ። ሌላው ኤሌመንት ሰልፍ ማስ እና አዲሽናል ማስ ይለናል። እሱ ሶፍትዌሩ ራሱ ባይ ዲፎልት እኛ ማሶርስ ካልሰጠነው ይሄንን ተጠቅሞ ነው የሚሰራው። እኛ ይሄን ሁለቱንም ማጥፍተን ምን እናደርጋለን? ራሳችን ሎድ ፓተርናችንን ስፔሲፋይድ እናደርጋለን እንለዋለን። ያው ስፔሲፋይድ ሎድ ፓተርን ማለት በተዘዋዋሪ ኤሌመንት ሰልፍ ማስ እና አዲሽናል ማሳችንን ያካትታል ይሄኛው። ስለዚህ ይሄንን ሁለቱን ድጋሚ ማብራት አይጠበቅብንም። ጀስት ካያችሁ እነሱ ባይ ዲፎልት ራሳቸው ይሰራሉ። እዚህ ጋር እንደምታዩት
ሎድ ፓተርኑ አቬለብል አይደለም እኛ የራሳችንን ሎድ ፓተርን ነው የምንሰራው ስለዚህ ስፔሲፋይድ ሎድ ፓተርንን ቲክ ስናደርግ እንደምታዩት ይበራል እዚህ ጋር ሶ አንደኛው ዴድ ሎድ ነው አድ እንላለን ሁለተኛው ደግሞ ላይቭ ሎድ ነው በእኛ ኬዝ ብዙ ዴድ ሎዶች አሉ ቅድም እንዳለው ፓርቲሽኖችም አሉ ስለዚህ እዚህ ጋር ዎል ሎድ ኦን ቢምም ያው የዴድ ሎድ ታይፕ ነው እንደገና ዎል ሎድ ኦን ስላብም የዴድ ሎድ ታይፕ ነው ስቴር ሎዳችንም የዴድ ሎድ ታይፕ ነው ሌላኛው ደግሞ ፊኒሺንግ ሎድ ነው እሱም የዴድ ሎድ ታይፕ ነው ማለት ነው ስለዚህ በዚህ መንገድ እናስቀምጣለን ሶ ማወቅ ያለባችሁ እዚህ ጋር ምን አይነት ሐሳብ ነው ሁሌም ዴድ ሎዳችን መልቲፕላየሩ አንድ ነው ምን ማለት ነው 100% አለ ማለት ነው ምን ጊዜ አርዚኪዩክ በሚመጣ ሰዓት ወይ አርዚኪዩክ መጥቶ ማሱን በሚመጣው ሰዓት ምን ጊዜም ዴድ ሎድ ብለን ያሰብናቸው ነገሮች አሉ ኤግዚስት ያደርጋሉ ከ10 አመትም በኋላ ቢመጣው ከ20 አመትም በኋላ ቢመጣው እነኛ ዴድ ሎድ ብለን ያሰብናቸው ሎዶች ምን ጊዜም አሉ የትም ሊንቀሳቀሱ ስለማይችሉ ማለት ነው ዴድ ሎድ ፐርማነንት ሎድ ስለሆነ ማለት ነው ላይቭ ሎድ ግን ሊኖርም ላይኖርም ይችላል ለምሳሌ ላይቭ ሎድ ሰዎች ላይቭ ሎድ ናቸው ሶ አርዚኪዩክ በሚመጣ ሰዓት ሰዎች ላይኖሩ ይችላሉ እዛ ቢልዲንግ ላይ ሶ እሱ ከሌሉ የላይቭ ሎድ መጠኔ ያንሳል ማለት ነው ሊኖሩም ግን ይችላሉ እንደየቢልዲንጉ ፐርፐስ ዲፔንድ ሆኖ ይለያያል ማለት ነው ሶ እዚህ ጋር ፓወርፖይንት ላይ ካያችሁት ኢምፖዝድ ሎድ ወይም ላይቭ ሎዳችን ለምሳሌ ለና ፎር ላይቭ ሎድ አፕ ቱ ኤንድ ኢንክሉዲንግ 3 ኪሎ ኒውተን ፐር ሜትር ስኩዌር ማለት ነው ወደፊት ሎድ አሳይን ስናደርግ ቢልዲንጋችን ላይቭ ሎዱ 3 ኪሎ ኒውተን እና ከ3 ኪሎ ኒውተን በታች ከሆነ ሚኒመም ኦፍ 25% ኦፍ ላይቭ ሎድ ሻል ቢ አፕሊኬብል ወይም 25% ነው ቢልዲንጉ ላይ አፕሊኬብል የሚሆነው አርዚኪዩክ ሲመጣ ይላል ከ3 ኪሎ ኒውተን ፐር ሜትር ስኩዌር በላይ ከሆነ ደግሞ ላይቭ ሎዱ ከዛ በላይ ከሆነ የተጠቀምነው ላይቭ ሎድ ሚኒመም 50% ላይቭ ሎድ አፕሊኬብል ነው አርዚኪዩክ ሲመጣ 50% ላይቭ ሎድ ሊኖር ይችላል ብላችሁ ታስባላችሁ ማለት ነው ሌላው ቶታል ዌይት 100% ደግሞ ለፐርማነንት ሄቪ ኢኩዊፕመንት ኦር ፐርማነንት የሆኑ ሄቪ ኢኩዊፕመንቶች ካሉ ደግሞ 100% ሊኖር ይችላል ለምሳሌ እኛ 3 እና ከ3 በታች ነው ላይቭ ሎድ ብላችሁ ካሰፋችሁ የላይቭ ሎዳችሁ መልቲፕላየር 25% ነው የሚሆነው ማለት ነው ስለዚህ ላይቭ ሎድ እዚህ ጋር መጥቼ 0.25 አድርገዋለሁ ከዛ ሞዲፋይ ሳደርገው 0.25 ይሆናል ሌሎቹ ዴድ ሎዶች ግን ምንጊዜም 100% አሉ ቢልዲንጉ እስከተሰራ ድረስ ዴድ ሎዱ ወይም ሱፐር ዴድ ሎዱ ምንጊዜም ቢልዲንጉ በቆየ ቁጥርም ባነሰ ቁጥርም 20 ሆነ 40 አመት አርዚኪዩክ በሚመጣ ጊዜ እነኚህ ሰልፍ ዌይቶቹ እነኚህ የቢልዲንጉ ዌይቶች ምንጊዜም ዴድ ሎዶቹ ምንጊዜም አሉ ማለት ነው ላይቭ ሎዶቹ ግን ሊኖሩም ላይኖሩም ስለሚችሉ መልቲፕላየር ይኖራቸዋል 100% ሊኖርም ይችላል ሄቪ ኢኩዊፕመንት ወይም ሄቪ የሆኑ ስትራክቸሮች ባሉበት ከሆነ ለምሳሌ ትላልቅ ስትራክቸር ላይ ለምሳሌ ዌርሃውስ ሊሆን ይችላል ኦር የተለያዩ ስትራክቸሮች ላይ ሄቪ ኢኩዊፕመንቶች ብዙ ጊዜ ማናንቀሳቀሳቸው ላይቭ ሎዶችም ካሉ እነሱ ላይቭ ሎዶች ያሉ ካሉበት እነሱ እንደሱ አይነት ቢልዲንጎች 100% ላይቭ ሎዳቸው ኤግዚስት ያደርጋል ብለን ልንሞላ እንችላለን ማለት ነው መልቲፕላየሩ ነገር ግን ማወቅ ያለባችሁ ምንድነው ቢልዲንጉ በርዚኪዩክ በሚመታ ሰዓት ሰልፍ ዌይት ወይም ደግሞ ምንድነው ዴድ ሎዱ ምን ጊዜም አለ 100% አለ ላይቭ ሎዱ ግን ሊኖርም ላይኖርም ይችላል ማለት ነው ስለዚህ ከዛ አንፃር ነው የምናስተካክለው ማሶርሳችን ማለት ነው ሶ ስንጨርስ ኦኬ እንላለን እንደምታዩት ሁለት ቤዝመንት ግራውንድ ፕላስ 9 የሚባል ዴድ ሎድ እና ላይቭ ሎድ የተካተቱበት ማሶርስ አዘጋጅቻለሁ ይሄ ምንድነው የሚሰራልኝ እያንዳንዱን ስትራክቸር ቢልዲንጉ ምን ያህል ይከብዳል የሚለውን ካልኩሌት ያደርግልኛል ወይ 10000 ኪሎ ግራም ሊሆን ይችላል ወይ 15000 ኪሎ ግራም ወይ 5000 ኪሎ ግራም ነው ብሎ የሚመዝነው የቢልዲንግን ክብደት ካልኩሌት ያደርግልኛል ማለት ነው ያ ማለት አርዚኪዩኩ በሚመጣ ሰዓት ምን ጊዜም ዴድ ሎዴ አለ ላይቭ ሎዴ ግን ሊኖርም ላይኖርም ይችላል ብለን የምናስብ ይሆናል ማለት ነው ስለዚህ በዚህ መንገድ ማሶርሳችንን እንሰራለን ማለት ነው ስለዚህ እዚህ ጋር መጥቼ ኦኬ ላለው ከዛ በኋላ ቢልዲንጋችን የሰራናቸው ስራዎች እንዳይጠፉ ሴቭ እናደርጋለን ማለት ነው ስለዚህ በዚህ መንገድ በጣም በቀላሉ ማሶርሳችንን
ማስገባት የምንችል ይሆናል ያው ማስሶርስ ማስገባት በጣም ቀላል ነው ዋንዳው ኮንሰፕቱ ምንድነው የሚለው ነው ማለት ነው ስለዚህ በዚህ መንገድ ማስሶርሳችንን ማስገባት እንችላለን በቀጣይ ክፍል ደግሞ ከዚህ ቀጣይ የማሳያችሁ ነው ከዛ ጥያቄ ካላችሁ ኮሜንት ቦክስ ላይ አስቀምጡ እንዲሁም እንዲሰራላችሁ ፈልጉትን ቪዲዮ ካለ ኮሜንት ቦክስ ላይ ጻፉልን በተቻለ መጠን ለማስተናገድ እና ለመስራት እንሞክራለን እንዲሁም በተጨማሪ ለተለያዩ ሰዎችም እንዲደርስ ሼር ማድረግ እንዳትረሱ ባባይ ቻው